ላችን ገናድር ያደርጋ እሔር ገናለምን ዞራ ቱ ማቅዘ ጠረሳ ለውታ ያሸንፋል በክፍል ሶስት ደግሞ ዛሬ አብረን እግዚአብሔርን ቃል እናጠናለን ያው ከዚህ ፊት በነበሩ ክፍል አንድና ክፍልለት ወንጌል ትክክለኛውና እውነተኛው ወንጌል እንዴት እንለያለን ምን ማለት ነው ከእግዚአብሔር ቃል ያየነው ሐሳብ ነበረ ዛሬ ደግሞ ስለ ወንጌል አገልጋዮች አብረን እንመለከታለን ማን ናቸው የወንጌል አገልጋዮች እንዴት ቢያገለግሉ ነው ለወንጌል ምቹ የሚሆኑት ከወንጌል አገልጋይ ምን ይጠበቃል ምክንያቱም ወንጌልን የሚያገለግሉ ሰዎች ናቸው ወንጌልን ለሰዎች የሚያደርሱ ሰዎች ናቸውና ከመላክት ይልቅ እግዚአብሔር ሰዎችን መርጦ ወንጌል ለሌሎች እንድናደርስ ስለፈቀደ ጳውሎስ ሁላችንም እንደ ወንጌል አገልጋዮች ምን መሆን እንዳለብን በአንደኛ ቆሮንቶስ ምራፍ 9 ላይ ያለውን ክፍል አንብበን ደግሞ የዛሬውን ሐሳብ አብረን እንመለከታለን ምራፍ ዘጠኝ ከቁጥር 13 ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመስዋ የሚጸኑ ከመስዋ እንዲካፈሉ አታውቁምኒ እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል እኔ ግን ከነዚህ ሁሉ ምንም አልተጠቀምኩም እንዲህ እንዲሆንልኝ ይህንን አልጽፍም ማንም ጌደን ከንቶ ከሚያደግብኝ ሞት ይሻለኛልና ወንጌልን ብሰብክ እንኳን የሚመካበት የለኝም ግድ ደርሶብኝ ነውና ወንጌልን ባልሰብክ ወየውልኝ ይህን በፈቃዴ ባደርግ ደሞዝ አለኝና ያለ ፈቃዴ ግን ባደርገው መጋብነት ባድራ ተሰጥቶኛል እንግዲህ ደሞዜ ምንድን ነው ወንጌልን እየሰበኩ በወንጌል ካለኝመት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው ቁጥር 19 ከሰው ሁሉ አርነት የወጣ ሲሆን የሚበልጡትን እንጠቅም እንደ ባሪያ ራስን ለሁሉ አስገዛለሁ አይሁድ እንዲጠቅም ዘንድ ከአይሁድ ጋር እንደ አይሁድ ሆንኩ በታች ያሉትን እንዲጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከህግ በታች ላሉት ከህግ በታች እንዳለ ሆንኩ ሕግ ለላቸው እንዲጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ህግ በታች ሳለሁ ህግ ለሌላቸው ህግ እንደሌለኝ ሆንኩ ደካሞች ጠቅም ዘንድ ለደካሞች እንደ ሆንኩ በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ በወንጌል ማኅበረተኛ ይሆን ዘንድ ስለ ወንጌል ሁሉን አደርጋለሁ በሽቅድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻን ዋጋውን እንዲቀበል አታውቁምኒ እንዲሁም እንድታገኙ ዘንድ ሩጡ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል እነዚያም የሚጠፋውን አክልል ሊያገኙ ነው እኛ ግን የማይጠፋውን ስለዚህ እኔ ያለ እንደሚሮጥ ሁሉ እንዲሁ አልሮጥም ነፋስ እንደሚጎስም ሁሉ እንዲሁ አልጋድልም ነገር ግን ለሌሎች ከሰበክ በኋላ ራሴ የተጣልሁ እንዳልሆን ስጋይን እየጎሶም አስገዛለሁ እግዚአብሔር አምላካችን ስለሰጠን ስለዚህ ጊዜ ስለዚህ ድል እናመሰግንሃለን አሁን ደግሞ ከቃሊህ እንድንማር አንተ እንድትረዳን መንፈስህ እያንዳንዳችንን ባለንበት እንዲያስተምረን ጌታ ሆይ ከእኛ ጋር እንድትሆን ቃሊህ በውስጣችን ሕይወት ሆኖ ጌታው ነፍሳችንን መንፈሳችንን ቀስቅሶ ለተግባር እንዲያዘጋጀን በጌታ በኢየሱስ ክርስቶስ ስም ደግሞም እኔ እንድትረዳኝ ቃልህን መግለጥ በሚገባኝ ፍጥነት እንዲገልጥ መንፈሴ እንዲያግዘኝ ጸለይኩ በጌታ በመዳንታችን በኢየሱስ ክርስቶስ ስም አሜን ወንጌል አገልጋዮች አሉት ሁላችንም ደግሞ የተጠራ ነው ወንጌልን እንድናገለግል ነው እግዚአብሔር ባስቀመጠን ስፍራ በተለያየ ጸጋ እናገለግላለን እንጂ ሁላችንም የወንጌል አገልጋዮች ነን በዚህ ሰሞን አንድ ወንድም ቤተ ክርስቲያን ይሁድ ዝግናት ከሰኞ እስከ ቅዳሜ ድረስ ግን ክፍት ናት ብሎ ስናገር አስደነገጠን ምን ማለቱ ነው ቤተ ክርስቲያን ዝግናት ከሰኞ እስከ አርብ ክፍት ናት ብለን ስንጠይቀው ይሄ ማለት እኮ ቤተ የምትኖረው ብርሃንና ጨው ሆና በዓለም ላይ ነው የምትገለጠው እግዚአብሔር ቤተ የጠራው ለህንፃ ሳይሆን ለዓለም ለአደባባይ ነው የጠራው ስለዚህ ይሁድለት የዝግጅት ጊዜ የልምምድ ጊዜ ይሁድለት እግዚአብሔር በሚሰጠን ቃል የምንጽናናበት አንዱ አንዱን የሚያበረታበት እንደ ክርስቶስ አካል አንዳችን አንዳችን የምንደጋገፍበት ጊዜ ነው እስከ ቅዳሜ ጊዜ ድረስ ግን እኛ ሁላችንም የወንጌል አገልጋዮችን እግዚአብሔር ባስቀመጠን ስፍራ ሁሉ ወንጌልን ለማገልገል የተጠራነን ታዲያ እንደዚህ አይነት ጥሪ ካለን የወንጌል አገልጋዮች ምን መሆን አለባቸው የሚል ጥያቄ ለሚጠይቅ ሁሉ ጳውሎስ እንደዚህ ይላል ወንጌልን እንዳንከለክል እኔ እንዳልከለክል በእኔ ምክንያት በእኔ በአገልጋዩ ምክንያት የወንጌል እውነት እንዳይሸፈን ቤኔ ምክንያት በወንጌል ላይ ሰዎች ጣት እንዳይጠቁሙ እኔ ያ እንዳይሆን እጠነቀቃለሁ በሶስት ነገሮች አንደኛ በቀለብ ምክንያት በጥቅም ምክንያት እኔ በማገኘው ነገር ምክንያት ወንጌል እንዳይሸፈን እጠነቀቃለሁ ጳውሎስ እንዲህ ይላል በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመስራ የሚጸኑ ከመስራ እንዲካፈሉ አታውቁምኒ እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል ወንጌልን የሚያገለግሉ ከወንጌል ቀለብ እንዲያገኙ በመንፈሳዊ ነገር የሚያካፍሉ ከስጋ ከሌሎች ምድራዊ ነገር በረከትን እንዲካፈሉ የእግዚአብሔር ቃል የሚያዘው ነው ግን ጳውሎስ ምን ወንጌል እንዳይከለከል ለወንጌል እንቅፋት እንዳይሆን እኔ በቀለብ ምክንያት በጥቅም ምክንያት ወንጌልን አላገለግልም ወይም ደግሞ በዚያ ምክንያት ወንጌል እንዲሸፈን ወንጌል እንዲጋረድ አላደርግም ይላል ዛሬ በምድራችን ብዙ አገልጋዮች ናቸው ጥያቄያቸው ምድራዊ በረከት ወይም ደግሞ ወንጌል እንዲሰብኩ ሲጠየቁ ወደ መደራደር ወደ ተለያየ ጥያቄ የገቡ አገልጋዮች አሉና ጳውሎስ እንዲህ ይላል እኔ እኮ ወንጌልን የማገለግለው እግዚአብሔር የዘላለም ህይወት ስለሰጠኝ ያለ ዋጋ ነው መናገር ያለብኝ እኔ ተናግሬ እንኳን የሚጨርሰው አደለም ጌታ ያደረገልኝ ስለዚህ በነፃነት ያለ ደሞዝ ባገለግል ነው ቤተ ክርስቲያን መቼም አገልጋዮችን አትደግፍ ማለት አደለም አትደጉም ማለት አደለም እሱ የቤተ ስራ ነው ግን አገልጋዮች በዚህ በቀለብ ምክንያት በዚህ በምድራዊ በረከት ምክንያት ወንጌል እንዳይሰበክ እንቅፋት እንዳይሆኑ መጠንቀቅ አለባቸው ምክንያቱም ከቀለብ ጋር ምንም የሚያገናኘው ነገር የለም የዘላለም ህይወት ያገኘነው ክርስቶስ ኢየሱስ በነፃ የሰጠን ስለሆነ እኛም ደግሞ ወንጌልን በነፃ እንድናገለግል ለዚህ ተጠርተናል ጳውሎስ እንዲሁም ወንጌልን ባልሰብክ ወየውልኝ ምክንያቱም እስትንፋሴ ነው የሚኖርበት በዚህ ምድር እግዚአብሔር ያስቀመጠኝ ለወንጌል ነው እሱን ጥቼ ሌላ ምን መሆን ይችላለሁ እያለ ለዚህ ለቆርንቶስ ቤተ ክርስቲያን ሰዎች ይናገራል በዚያ የነበሩ ክርስቲያኖች ወንጌልን ትተው በብዙ ነገር በዘመኑ በነበረው ፍልስፍና የተወሰዱበት ጊዜ ነበር ብዙ ፈላስፎችም በዚያ ትምህርታቸውን እያራመዱ ከትምህርታቸው ከተከታዮቻቸው የሚያገኙትን የተለያየ ስጦታ እየተቀበሉ በዚያ ይኖሩ ነበር እና አገልግሎታቸው የተመሰረተው ከሚያገኙት ከሌሎች ከተከታዮቻቸው በሚያገኙት ቀለብ እና በሚያገኙት በረከት ላይ የተመሰረተ ነበር ጳውሎስ ግን እኔ ወንጌልን የማገለግለው ስለሚደረግልኝ ነገር አይደለም ስለተደረገልኝ ነገር ነው ስለ ዳንኩበት እውነት ነው እኔ ወንጌልን የማገለግለው ይሄ ግዴታ ነው ለ ምክንያቱም የዳንኩድ በዚያ ምክንያት ስለሆነ እያለ ይናገራቸዋል ስንቶችን ይሁን በምድራዊ በረከት ከሰዎች በሚንጠብቀው ከቤተክርስቲያን በሚንጠብቀው ነገር ምክንያት ወንጌል እንድነቀፍ ያደግን ስለ ምድራዊ ስጦታ ስንታገል እንዲህና እንዲህ አልሆነልኝም ብለን ስንታገል ወንጌል የተነቀፈበት ስንት ጊዜ ይሁን ወንጌልን የሚታገለግሉ የቤተስያን አገልጋዮች ሚእመናን በጌታ ፍቅር በዚህ ቃል ላይ ቆሜ የማሳስባችሁ የወንጌል አገልጋይ አገልግሎቱን ከምንም ጋር ማያያዝ የለበት ደስተኞች ብንሆን ወንጌልን መስበክ ሐዘንተኞች በመከራ ውስጥ ብንሆን ወንጌልን መስበክ ከፍታ ላይ ብንሆን ወንጌልን መስበክ ዝቅታ ላይ ብንሆን ወንጌልን መስበክ ወንጌል ከእኛ ጋር የተገናኘ ነገር የለውም ወንጌል ካዳነን የዘላለም ሕይወት ከሰጠን ተፈጸመ ብለ ከጨረሰው ከክርስቶስ ኢየሱስ ጋር የተገናኘ ስለሆነ ከራስ ጋር ማገናኘት አስፈላጊ እንዳልሆነ ላሳስባችሁ በዚህ ጊዜ ወዳለሁ ጳውሎስ ያለ ፈቃድ ግን ባደርገው መጋብነት በአደራ ተሰጥቶኛል እኔ የማደርገው እግዚአብሔር በልጁ በክርስቶስ ኢየሱስ ስለጠራኝ የወንጌል አገልጋይ ስላደረገኝ በዚህ ምክንያት ነው እኔ ፈቅጃ አመልክቼ እኔ ፈቅጄ ጌታ ሆይ እንዲህ አርገኝ ብዬ አደለም ራሱ ፈልጎኝ ጳውሎስ ምናልባት የራሱን የዳንበትን እውነት የዳንበትን ያንን የደማስቆ መንገድ በዚያ ጌታ እንደተገለጠለት ያንን እያሰበ ይሆናል እኔ እኮ ጌታ ነው ፈልጎ ያገኘ ምን ላርግል ስለው ስበከኛለኝ ወንጌልን ያገልግል አለ ስለዚህ እኔ በፈቃዴ ሳይሆን ያለ ፈቃዴ ነው ማደርገውና ደግሞ ደስ ብሎኝ ስለ ዳንክ ነው ማረገውና ይህንን የማደረገው በሙሉ ከመብቴ ሳልጠቀም እኔ ግዴታ ይን ይወጣሉ እግዚአብሔር ግን የወንጌል አገልጋዮችን እነሱ ባገለገሉ መጠን የሚከፍላቸው አምላክ ስለሆነ የጠራ ጌታ የታመነ ስለሆነ አገልጋዮች አይናቸውን ከጥቅም ላይ ማንሳት አለባቸው ጥቅም ላይ አይናችንን ካደረግን ንጹሕ ወንጌል አንሰብክም ጥቅም ላይ አይናችን ካረፈ ወንጌልን እንጠመዝዛለን ወደ ሀሳባችን እንስታለን ከወንጌል አጀንዳ ስለዚህ አገልጋይ ሁል ጊዜ አይዱ በጌታ ላይ በጠራው ጌታ ላይ መሆን አለበት ወንጌል እንዳይከለከል እንዳይነቀፍ ይሄ መደረግ አለበት ይሄ ብቻ አይደለም ከቁጥር 12 ጀምሮ ስትመለከቱ ለወንጌል ብዬ በወንጌል ማህበርተኛ ሊሆን ብዬ ስለ ወንጌል ሁሉን አደርጋለሁ እኔ ራሴን ለወንጌል የሰጠሁ ነኝ ዝቅታንም ከፍታንም ከወንጌል የተነሳ ሁሉን ከሰዎች ጋር እግዚአብሔር ባስቀመጠኝ ስፍራ ሁሉ ወንጌልን ለማገልገል ሰዎች ባሉበት ሁኔታ ወንጌልን ለማቅረብ ራስን ያዘጋጀሁ ነኝ ይላል ከተማሩ ጋር በትምህርታቸው ልክ ወንጌልን ለማቅረብ ካልተማሩት ጋር ዝቅ ብዬ ካልተማሩት ጋር በነሱ ደረጃ ወንጌልን ለማቅረብ ከአይሁድ ጋር እንዳይሁድ ሆኜ ወንጌልን ለማቅረብ ከአሕዛብ ጋር ደግሞ ህግ ከለላቸው ጋር ደግሞ ከእግዚአብሔር ህግ ሳልወጣ ነገር ግን ከነሱ ጋር እነሱ ባሉበት ሁኔታ ወንጌልን ለማገልገል የተዘጋጀሁነኝ እኔ ለዚህ ወንጌል ዋጋ ለመክፈል የተዘጋጀ ሁነኝ ይላል በቀለብ ምክንያት በጥቅም ምክንያት ወንጌል እንዳይከለከል የጠነቀቃለሁ እንደምል ደግሞ በክብር ምክንያት እንደው እኔ ራሴን ከመጠበቀ ደግሞም የራሴን ማንነት ከመያዝ ከማጉላት አንጻር ወንጌል እንዳይከለከል እኔ ለወንጌል በወንጌል ማህበረተኛ ለመሆን ሁሉን ይሆናለሁኝ ይላል በሁሉም አውድ ወንጌልን ለማድረስ የተዘጋጀሁ ነኝ ይላል የወንጌል አገልጋይ እግዚአብሔር ባስቀመጠው ስፍራ ሁሉ ወንጌልን ሊያገለግል የተዘጋጀ መሆን አለብን። እግዚአብሔር ጠረፍ ቢወስደን ወንጌልን ለማገልገል የተዘጋጀን መሆን አለብን እግዚአብሔር ከፍታ ላይ ትልቅ ከተማ ውስጥ ቢያስቀምጠን አሜሪካ ቢወስደን አውሮፓ ቢወስደን የእኛ ትልቁ ዓላማ ይህንን ወንጌል መስበክ እንደሆነ ሁላችንም ማሰብ አለብን አንዳንዶቻችን ዝቅ ለማለት ይከብደናል አንድ ጊዜ አንድን አገልጋይ ሰዎች ሲሾሙ ይሄ መጋቢ ፓስተር የሚለውን የእንግሊዝኛን ቃል ትተው እረኛ ብለው ሲጠሩት ጌታ ይገስጻቸው እንዴት ብለው ነው እረኛ ብለው የሚጠሩኝ ብሎ ፓስተር ነው እንጂ የሚባለው መጋቢ ነው እንጂ የሚባለው እንዴት እረኛ ይሉኛል ብሎ አንድ ሰው እንደከፋው ሰምቻለሁ አንዳንድ ጊዜ ለክብራችን አንዳንድ ጊዜ ላለንበት ቦታ ስንጠነቀቅ ወንጌል እንዳይሰበቅ እንቅፋት እንዳንሆን ራሳችንን መጠበቅ አለብን መጽሐፍ ቅዱስ ማንም የሚከተለኝ ቢኖር ራሱን ይካድ መስቀሉን ተሸክሞ እለት ዕለት ይከተለኝ ይላል ጳውሎስ በዚህ ስፍራ ላይ ተመሳሳይ ነገር ነው እየተናገረ ያለው እኔ አርነት የወጣሁ ነኝ ነፃ የሆንኩ ሰው ነኝ እኔ አይሁዳዊ ነኝ ነገር ግን ይሄ ማንነቴ በምንም አይነት ሁኔታ ለወንጌል እንቅፋት እንዳይሆን እጠነቀቃለሁ ይለናል ብዙ አገልጋዮች ገጠር ለመሄድ ይከብዳቸዋል ብዙ አገልጋዮች ወደ አውሮፓና ወደ አሜሪካ እንጂ ወደ ገጠሩ ህዝባችን ደርሰው ወንጌል ለማገልገል ይከብዳቸዋል መሬት ላይ ለመተኛት ይከብዳቸዋል ባልተመቻቸ ሁኔታ ውስጥ ወንጌል ለማገልገል ይከብዳቸዋል እንዲከብደን አይገባም የወንጌል አገልጋይ እግዚአብሔር ባስቀመጠው ስፍራ ሁሉ በከፍታም ቢሆን በዝቅታም ቢሆን ጳውሎስ በፍልብሲ ውስጥ እንደምንመለከተው እስር ቤት ሆኖ እንኳን እግዚአብሔር ለወንጌል ነው እዚህ ስፍራ ያመጣኝ ምክንያቱም እኔ ስለመጣው ብዙ የዚያ ጠባቂዎች የንጉሱ ጠባቂዎች በዚያ በወይኒ ቤቱ ያሉ ወታደሮች ወደ ወንጌል እንዲመጡ እግዚአብሔር ምክንያት አድርጎኛል ብሎ ጌታን ያመሰግናል አሁን በዚህ ዘመን ያለ ክርስቲያን ቢሆን ካችሁ ከዚህ ወይኒ ቤት እንዲወጥ ጸልዩልኝ ብሎ ምናልባት ቀንና ለሌት የጸሎት ርእሱ ይሄ ይሆን ነበር ጳውሎስ ግን ያየው እግዚአብሔር እዚያም ቢሆን በዝቅታም እንኳን በወይኒ ቤትም እንኳን ያን ጊዜ እንግዲህ ሰብዊ መብቶች የማያዩበት አስቸጋሪ የሆነ ስፍራ ይሆናል ብዬ በዚያ እውነታ ውስጥም እንኳን ቢሆን እግዚአብሔር ወደዚህ አመጣኝ ለወንጌል ነው ይህንን ተረዳሁ ብሎ ሜመናንን ሲያነሳሳ እንመለከታለን የቱን ያክል ለወንጌል ተሰጥተናል የቱን ያክል እግዚአብሔር ባስቀመጠን ስፍራ ሁሉ ወንጌልን ለማገልገል ተዘጋጅተናል በከፍታ ካሉት በዝቅታ ካሉት ከጎረቤቶቻችን ቤቶቻችን ጋር ከበተለያየ አውድ ከሚኖሩት ጋር ይህንን የክርስቶስን ወንጌል ለነሱ ለመስጠት የቱን ያክል ዝግጁ ነን ብዙ ጊዜ እንዲሁም የሚገርመው ብዙ ጊዜ ወንጌል የሚሰደበው ሰዎች በወንጌል ላይ ብዙ ነገር የሚናገሩት በእኛ ምክንያት እኛ ክርስቶስን መግለጥ በአቃተን መጠን የጌታ ስም እየተሰደበ ይሄዳል በአሕዛብ መካከል የክርስቶስ ኢየሱስ ስም እንዲሰደብ ምክንያት ይሆናል የክርስቶስ አካል አቅም እንድታጣ ክርስቶስ በምድራችን ላይ ገኖ በምድርቱ ላይ ተጽዕኖ እንዳንፈጥር ምክንያት የሚሆነው የእኛ ከራሳችን ያለመውጣት አንድ ጊዜ አንድ ወንድም እንደዚህ አለ ፕሌን ላይ ሆኜ እየተጓዝኩ ለህውድለት መጋቢ ነው ስብከት ይዘጋጅ ነበራል። አለ ኮርነር ላይ የሆነ አንድ ሰው አቴንሽነን ለማግኘት ቀልበን ለመሳብ እያለ ይጣራ ነበረ አለ ጌታ ይገስጸው በውስጠ እያልኩ እኔ ወደ ንባቤ በቃ እሱን እንዳልሰማው ለመምሰል ጥረት እያደኩ ወደ ንባቢ ወደ ዝግጅት ተመለስኩኛል ከዚያ ሳየው እንደገና ያንን ድምፅ እያሰማ ሊቀሰቅሰኝ ይሞክራል ተበሳጨሁና ምን ሆነህ ነው ብዬ ወደ ዞር ብዬ ሲቆጣው ጋሼ ይቅርታ ረበሽኮት ግን አንድ የሆነ ወረቀት አነበብኩኝ ዳቅመኛ ያልተወለደ ሰው የእግዚአብሔርን መንግሥት አይወርስም የሚል አንብቤ ምን ማለት እንደሆነ ለመጀመሪያ ጊዜ ነው ሳብሳነ ምን ማለት እንደሆነ ጋሽ እንደው ይረዱኝ ይሁን ብዬ ነው ስላቸው ጌታ ሆይ ነን ገስጸኛ አልኩኛል ምክንያቱም እኔ ለህውደት ይዘጋጃለሁ እግዚአብሔር ያዘጋጀው እዚህ ወንጌል እንዲሰማ የተዘጋጀ ሰው እያለ እኔ ራሰን በሱ ለበል እሱ ባለበት ሁኔታ አቅርቤ ወንጌልን ለማቅረብ ስላልተዘጋጀው ይህንን ሰው ላጣ ነበር ግን መንፈስ ቅዱስ ረዳኝና ወደ ጌታ መጣሁት ጌታን ተቀበለ ደስ አለናል ስንቶቻችንሁን በራሳችን ዙሪያ እየዞርን የራሳችንን ክብር የራሳችንን ማንነት እየጠበቅን ለሌሎች እግዚአብሔር ለጠራን ባስቀመጠን ስፍራ በዙሪያችን ላሉት መቆረስ ያቃተን ስንቶቻችን ነን ጳውሎስ ለወንጌል ሁሉን ይሆናለሁኝ እንዳለ በወንጌል ማህበርተኛ እንሆን ዘንድ ሁሉን እንድናደርግ እግዚአብሔር ይርዳ ሌላው ሶስተኛው ጳውሎስ ከቁጥር 24 ጀምሮ ስንመለከት ስለ መንፈሳዊ ዲስፕሊን ያወራል ራስን በእግዚአብሔር ቃል ስለመጠበቅ ሩጫን በትክክል ስለመሮጥ የኛ በእግዚአብሔር ቃል መጽናት ለወንጌል ትልቅ ምስክርነት ይሆናል እግዚአብሔር በሚወስደን መንገድ እግዚአብሔርን ደስ በሚያሰኝ ህይወት ስንኖር ሌሎች ያያሉ እንታያለን ለሰዎች ጳውሎስ ለዚህ ነው በሽቅድምንም ስብራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁም እንድታገኙ ዘንድ ሮጡ የሚታገልም በነገር ሁሉ ሰውነቱን ይገዛ አለ እንደ ወንጌል አገልጋይ ምሮጥ በሚገባን መስመር በታማኝነት በዲስፕሊን ምሮጥ አለብን ወንጌል እንዳይሰደብ የወንጌል አገልጋይ በቃሉ የጸና መሆን አለብ እስከ መጨረሻው በወንጌል የጸና ካልሆነ ምስክርነቱ ለብዙዎች ተስፋ መቁረጥን ያመጣል ማለት ነው ለዚህ ነው እንግዲህ እኔ ጳውሎስ ቁጥር 26 ላይ ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም ነፋስ እንደሚጎስም ሁሉ እንዲሁ አልጋደልም ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋይን እየጎሰምኩ አስገዛለሁ ምን ማለቱ ነው ጳውሎስ እኔ ወንጌል አገልጋይ ነኝ ወንጌልን ካገለገልኩ በኋላ የሰራሁትን የገነባሁትን እንዳላፈርስ ራሴን ደግሞ በእግዚአብሔር ሐሳብ ውስጥ በወንጌል ውስጥ እጠብቃለሁኝ እሱም ቀላል አይደለም እየጎሶም ክሎ በሚያምነው መንገድ እንዲሰማኝ ልጓም እያረኩለት ለወንጌል ይኖራለሁ ይላል ስንቶቻችን ይሁን የሰበክነውን ወንጌል እንደገና በሕይወታችን የምናፈርስ ስንቶቻችንን ሰዎችን አድነን ወደ ጌታ ካመጣ ናቸው በኋላ ደቀ መዝሙር እንዳይሆኑ እንቅፋት የምንሆን ስንቶቻችን እንሁን ለሌሎች ይህንን ወንጌል ይህን የዘላለም ህይወት ከሰበክን በኋላ እነሱ ጸንተው በዚህ በእግዚአብሔር ቃል ላይ እንዳይቆሙ እኛ መሰናክል የምንሆን ስንቶቻችን እንሆን ይሁን ወገኖቼ ይሄ ወንጌል የዳንበት እውነት የዳንበት ከሰማይ የመጣ ሰው ያደረገን ታሪካችንን የለወጠ በሰው መካከል እንድንሆን ቀንበራችንን ሰብሮ ከሰዎች ጋር ያስቀመጠን ይሄ የከበረ ወንጌል ይሄ ወንጌል ደግሞ ለዚህ ወንጌል ታማኞች ሆነን ለሌሎች እንድናደርስ አደራ ተብለናል አደራ የማንበላ አደራውን የምንወጣ እንድንሆን ጳውሎስ በዚህ ስፍራ ላይ በቀለብ በእንጀራ በጥቅም ምክንያት ይሄ ወንጌል እንዳይከለከል እኔ እንቅፋት እንዳልሆን ብሎ ራሱን እንደሚገዛና ራሱን እንደሚጠብቅ እንዲሁ እያንዳንዱ ምእመን እያንዳንዱ አገልጋይ ራሱን የመጠበቅ ሀላፍነት አለበት ወንጌልን እንዳይሸፍን የወንጌል እውነት በዚህ ምክንያት እንዳይነቀፍ ጥንቃቄ ማድረግ አለበት ይላል ጳውሎስ በወንጌል ማህበርተኛ ይሆን ዘንድ የሚያስከፍለውን ዋጋ ከፍላለሁ ከፍ ካሉት ጋር ዝቅ ካሉት ጋር ከአይሁዳውያን ጋር ከአሕዛብ ጋር እግዚአብሔር ባስቀመጠኝ ስፍራ ሁሉ ለመቆረስ የተዘጋጀው ነኝ ይላል እህቶቼና ወንድሞቼ አገልጋዮች የሆናችሁ ለመሆኑ ለመቆረስ የተዘጋጃችሁ ናችሁ ወይ እግዚአብሔር አንድ ወንድም እንደዚህ ስልሰማሁት ጌታ ሆይ ባኬ ለዓለም ዘምረኝ ዜማ አድርገ የሚማርክ የሚስብ አድርገ ዘምረኝ ብሎ ስጸልይ ሰምቸዋለሁና በእርግጥ ለዚህ ምድር ጥሩ ሽታ የማዛ የሆነ የክርስቶስ ማዛ ከኛ ይወጣል ወይ ጌታ ይዘምረናል ወይ ጌታ ህይወታችንን ለሌሎች እንዲቆርስ የተዘጋጀነን ወይ እሱን በጣም መጠየቅ አለብን ለዚህ ወንጌል ከኖርን አይቀር እንግዲህ መኖር እንደሚገባን ኖረን የማለፍ ሐላፍነት አለብን በማጠቃለያም ጳውሎስ እንዳለው ለዚህ ወንጌል እኛ ስጋችንን መንፈሳችንን ሩጫችንን በትክክል በእግዚአብሔር ቃል ጠብቀን ከሰበክን በኋላ ሰዎች ከዳኑ በኋላ ደግሞ ለህይወታቸው እንቅፋት እንዳንሆን ራሳችንን እየጎሰምን ማስገዛት በእግዚአብሔር ቃል ልጓም እንዲኖረን ያስፈልጋል በንግግራችን ሰዎችን እንዳናሰናክል በአካሄዳችን ሰዎችን እንዳናሰናክል እኛ መቸም በተራራ ላይ ያለች መብራት እንደማትሰወር ሁሉ በተራራ ላይ እግዚአብሔር አስቀምጦናል ያዩናል ሰዎች ከእኛ በኋላ የሚመጡ ሰዎች ያዩናል አገልጋዮች ስንሆን ከእኛ በታች ያሉ በድመ የሚያንሱን በአካባቢያችን ያሉ ያልዳኑ የዳኑ ሰዎች ያዩናል ይህንን ጥሩ ምስክርነት ለነሱ በአንድም በሌላ መንገድ ካልሆንን ካላሳየናቸውና የአንደበታችን ምስክርነት በኑሯችን ነው እኛ ግብዞች ተብለን እንጠራለን ወንጌል ደግሞ ይነቀፋል እንደማይለውጥ ወንጌል እንደማያድን የሚያስቡ ሰዎች ሊኖሩ ይችላል ምክንያቱም እኛን ካልረዳን እኔ ባደግኩበት አካባቢ ወንጌላዊ የሆኑ ሁለት ቤተሰቦች በጣም ስጣሉ ከአካባቢ የሚመጡ ሰዎች አካባቢ ውስጥ ያሉ ሰዎች እየመጡ ያስታርቋቸው ነበረ እና አስታርቀው በጣም ስደክማቸው ቆይ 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 ለምንድን ነው እዚህ ሀገር የመጣችሁት አሏቸው ማለት ነው የሰላምን ወንጌል ልናስተምር ወንጌል ልንሰብክ ብለው ስናገሩ እናንተን በሰላም እንድትኖሩ ያላደረገ ወንጌል ሁሉ ጊዜ እንድትጣሉ እንድትጨቃጨቁ የሚያደርጉ ወንጌል ለእኛ ምን ይጠቅማል በእናንተ ህይወት ያልተገለጠ በእኛ ሕይወት ምን ሊያደረግ ይችላል እኛ ይህንን ወንጌል ለመስማት እንቸገራለን እንዳሉ አውቃለሁና ሰምቻለሁና ጌታ እንግዲህ ለዚህ ወንጌል ኖረን ምስክርነታችንም ህይወታችንም እውነተኛ ወንጌል ላይ ተመስርቶ ጌታ የሚከብርብን ወደ ጌታ ስንመጣ ደግሞ ስንሄድ አንተ ታማኝ በጎ ወደ ጌታ ደስታ ግባ የምንባል ሰዎች እንድንሆን ጌታ ይርዳን እንቀጥላለን ጌታ ከሁላችን ጋር ይሁን ጌታ ይባርካችሁ ጌታችን ገናድር ያደርጋል ዚአቤር ካል ገና ለምን ይዞራል ለራቱ ማእዘር ይደረሳል ያሸንፋል